በላችሁ ሁለት እህቶች አሉ እግዚአብሔር ንጻም ያወጣቸው አሁን በመጸለየው ጸሎት እነኚህ ሁለት እህቶች እግዚአብሔር ለትልልቅ ሥራ የሚፈልጋቸው ሊጠቀምባቸው የሚፈልግ ሚገርማችሁ አንደኛ በጣም መዘመር ትፈልጋለች ዘማሪ ስታይ በጣም ነው ልቧ ደስ የሚላት በዘማሪ አገልግሎት እንደምታገለግል ታቃለች ነገር ግን ውስጧ ክፉ መንፈስ አለ አታቅም እንዳለባት አንዳንድ ጊዜ ጨንቃታል ጥሩህን ማታይም ዛሬ ማታ እቺ ሴት ነጻ ተወጣለች አሁን ጀምሮ አንድ ደቂቃ እየተቃወማችሁ ጸልዩ አንድ ደቂቃ ብቻ ቶለበሉ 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 በኢየሱስ ስም ይያላችሁ ጀምር ጀምር አገልጋዩ ጸልዩ አገልጋዩ ጸልዩ የጸሎት አገልጋዮች ወደ ውስጥ ግቡል ረሃባባ ሳካታ ካባባ ጀምሩ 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 ዛታታቲና ማካባባባዬ ውዳ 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 ካለበት ውዳ በኢየሱስም ውዳ በኢየሱስም ነው ማዘ አንተ ክፉ ነገሮቿን ዛሬ የነጻነት ማተዋል ነውዳ ነውዳ በኢየሱስም ማዘ አምጣልኝ ነውዳ እየጮክና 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 ልጆቿን ገላለው ይላል ልጆቿን ገላለው ይላል ነውዳ ዛባባባባ ዲጋባጋባጋስ ሌላም አለ ሌላም አለ አንድ ጊዜን ጸልይ አንድ ጊዜን ጸልይ ሌላም አለ ወጣት ሴት ላይ ያለ መንፈስ ወጣት ሴት ላይ የመስተፋቅር መንፈስ ነው የማየው አብረውን ወደ ቸርች የመጡ ሶስት ሆነው ከመካከላቸው መንፈስ አለ መጨረሻ አካባቢ ላይ ነው ይሄ መንፈስ የማየው መጨረሻ አካባቢ ላይ ነው ውጣ ይወድቃላውን ተመቷል ተመቷል መንፈሱ እንደተመታል ነውጣ ነውጣ በኢየሱስ ስም ነው ማዘ አብረውን የመጡት እቺ ሴት እግዚአብሔር ለትልቅ ዓላማ ይፈልጋታል አውጣል አውጣል ነውጣ በኢየሱስ ነውጣ እየጮክና እየጮክና እየጮክ ና እየጮክ በኢየሱስም ካጨበጨባችሁ ለምን ለእግዚአብሔር ክብር በረባ ታጨበጭቡ እሺ አንድ ጊዜ ለመጨረሻ ጊዜ ቀንጆቻችሁን ከፍ አድርጉና በኢየሱስም ብላችሁ ራሳችሁ ለጫን አንድ መንፈስ አለ ጀርባ አካባቢ ላይ ነው የማይ በቀኝ በኔ በቀኝ በኩል መጨረሻ አካባቢ ውጣ ውጣ የኢየሱስም ልትገዳደራች አምጣልኝ አይቻለሁ አምጣ ይዛችሁት ማዛታ ካራ ያንቺ ኢየሱስ ኃይለኛ ነው አትታገል ተርሳቁ ተነስለቁ ተር ኢየሱስ በል ጀምር ጀምር በኢየሱስ አንድ ለመደረሻ እኛውን አንሳል ايه يا مصطفى اقر منفس انكراتواتوال عينوا العين يتسرعوا جيتان تودالچ نغير كن هيوتا كله كنتو نوال ملتا رغان ملتا رغان اورا بيسوس اسم نماز من لتا رغات نو مغلات لمن دنو مغلات من ارغچ ትልክ ሰው ትሆናለች ስለዛ ነው ትልክ ሰው እንድትሆን አትፈልግም አንተ አው አልፈልግም ለምን መሞት አለባት መሞት አለባት ሞቷን የምትወስነው አንተ ነህ አው ቅርብ ጊዜ ነው የምትሞት ነበር ግን ዛሬ እንደጋጣሚ ነው መጣች እዚህ አልመጣም ብላ ነበር እሺ ጓደኞቹ ነው ይዘው መጡት እንጂ አው አንተ ነው ከጓደኞቹ አይኔ ኢየሱስ በል ጀምር ጀምር በኢየሱስ አትለቃትም እርግጠኛ ነህ አው እንዴ አትለቃትም ይሳኮ አለቀ በላው ሌላ ነገር አታወራ ሌላ ነገር አታወራ በኢየሱስ በኢየሱስ አለቀትም ለቃቁት ምን ልታረጋ ነው ፈልገው መሞት አለበት ስለዚህ መግደል ትፈልጋለህ አው ይሄው ለቃቁት ግደላትሽ ግደላት
ብራችን አው በብዙ ብር ነው ተሰርተ አሃ እና አሁን አንተ ብር ከሰር ያለው ነው የምትለው እንኳን ከሰር ቤታችሁን ያከሰረ መንፈስ በጌታ በኢየሱስም አሁን በዚህ ሳኪሳራ አጋጥሞ ኢንቨስት ያደረገው ነገር በሙሉ ይበላ በኢየሱስም ይበላ እቺን ሴት ለቆ ሲወጣ የናንተንም ነገር ለቆ ይውጣ አዛለው በናዝሬቱ ጌታ በኢየሱስም ለቆ ይውጣ በላው ሌላ ነገር አትለፍልፍ ሁለት ጊዜ ባህልጮና ለቃፊ የመጀረሻ ትልቅ ዘማሪ ነው የምትሆነው ባይዘው መንፈስ ነው ያንከራተታት ነገሯን ሁሉ በላ ዛሬ ታያስክ ዛሬ ታያስክ በልጮ ነይድ በኢየሱስ ጮነይድ ጮነይድ አንድ የመጀረሻ ዲያብሎስ ውጊያውን ጀመረ ውጊያው ስለበዛ ማይ ዘመመሰ ጨመርኩኝ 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 ባሰብኝ ቅድስና አጅቤ ትላልቅ ምስጋና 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 የሰዋሁት ምስጋና ጠራ የእግዚአብሔርን የበቀል ደም ሃሌሉያ እግዚአብሔር ታገለግለሽ እሺ ቆይ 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 ተረጋ እኮ ልታገለግይ እኮ ነው ቆይ ልታገለግይ እኮ ነፃ ይወጣሽ እኮ አሁን ልታገለግይ ነው ጌታ ሃሌሉያ አይዞሽ አንቺ ከዚህ በኋላ የእግዚአብሔር ሴት ትሆኛለሽ አሜን የማንንም አይደለሽም አንቺ የእግዚአብሔር ነሽ አሜን እስቲ እኔ በይ እኔ የኔ ራስዎ አይደለሁም የኔ ራስዎ አይደለሁም የእግዚአብሔር ነኝ የእግዚአብሔር ነኝ ማን ነው ስምሽ ያኔ ነሽ ባላለው የእግዚአብሔር ነኝ እልልታ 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 እስኪ ልነሳ ለሄድ ሊያዘው ተራራማው ምድ የኔ ውኮ ነው የማንን ነሽ አንቺ አንቺ የራስሽም አይደለሽ አይደለሁም የራስ አይደለሁም የእግዚአብሔር ነኝ የእግዚአብሔር ባሪያ ነኝ ሃሌሉያ አንቺ የኔ ነሽ አይደለሽም ከዚህ በኋላ አይደለሁም አንቺ እግዚአብሔር ነሽ ያስ ሃሌሉያ ጌታ ይባረክ ነይ አይዞሽ ከማን ጋር ይመጣሽ ጓደኞች ጋር ነው አንድ ላይ ይመጣሽ አብረው ነው ወደ ቸርች የመጡ 3 ሆኖ ከሶስት ከው ጋር ይመጣሽ ቀደም ጌታ ሲናገር አይታቸዋል አይደል አንቺ መምጣት ተፈልጊ ነበር ወይስ ይዘውሽ ነው የመጡት እነሱ ነው ይዘውኝ መጡኝ እንጂ እኔ መምጣት አልፈልኩም አፈልጊ አው አለድ ምናምን ያልኩ በግድ ነው ይዘውኝ መጡኝ እስቲ የታሉ ጓደኞች ቆሙ እስቲ እናንተ ናችሁ አመጣችኋል አለድም ያለሽ ነበር ይሄው አያያችሁ አይደል እንኳን ይዛችሁ አመጣችሁ ይሄው እግዚአብሔር ነጻ አወጣችሁ ለጌታ ክብራችሁ የታችሁቻችሁ ሌላ ነጻ ያወጣችሁ እህት ነይስቲ እግዚአብሔር ይባርክሽ አይዞሽ እሺ እነኚህን 3 እህቶቻችንን አገልግሎቶች ውስጥ ታስገቧቸውና ተመክሯቸውና ነገሮች መስመር ያዙ እግዚአብሔር ይባርካችሁ እንኳን ጌታ ረዳችሁ የናንተ ነጻ መውጣት ለኛ ትልቅ ድል ለኛ ትልቅ ፕሮግራም ተባረኩ ግቡ ጉባኤው ደስ ብሎ ከሆነ በደንብ አርጎ ለጌታ ክብር ያጨብጭባ ሃሌሉያ